በድሬደዋ ዩኒቨርሲቲ ያደረግነው ቆይታ ይሄንን ይመስላል ተመልካቾቻችን። በሚቀጥለው ዝግጅታችን ደግሞ እዚሁ ድሬደዋ ከተማ ያገኘነው አንድ የፈጠራ ባለሙያ አለ። ወጣት ነው። በጣም ደሳስ የሚሉ የሞባይልና የኮምፒውተር መተግበሪያዎችን ሰርቷል። ከነሱ መተግበሪያዎች መካከል ስለ አንዱ በቀጣይ ዝግጅታችን ልናወራችሁ ወደናል። ተከታተሉት። ሰላም፣ ስሜ ዩቲስ ይባላል። ዛሬ ይዤላችሁ የመጣሁት ኢትዮ ስቱደንትስ የሚባል አፕሊኬሽን ላስተዋውቃችሁ ነው። ኢትዮ ስቱደንትስ እንግዲህ ተማሪዎች የሚጠቀሙበት አፕሊኬሽን ነው። ለተማሪዎች ተብለው የተሰራ አፕሊኬሽን ነው። ጥቅሙም እንግዲህ የተለያዩ ሃንድአውቶችን በቀላሉ ለማውረድ እንዲያስችላቸው፣ እንዲሁም ደግሞ የተለያዩ የቪዲዮ ቱቶሪያሎችን እንዲያዩ፣ ከዛ በተጨማሪ ደግሞ ተማሪዎች ያልገባቸው ነገሮች እንዲሁም ጥያቄዎች ካሏቸው እርስ በርስ እንዲረዳዱና ቻት እንዲያደርጉ የተሰራ አፕሊኬሽን ነው ማለት ነው። ያው አሰራሩ እንግዲህ መጀመሪያ ተማሪዎች ተመዝግበው ይገባሉ። ሲመዘገቡ የሚጠይቋቸው መረጃዎች አሉ። ከነዛም ውስጥ ክፍላቸው፣ የከተማ አድራሻቸው እንዲሁም ሌሎች ነገሮችን ይጠይቃሉ። እነሱ የሚያገለግሉት እንግዲህ ለምሳሌ ክፍላቸው የሚያገለግለን የክላስ ሜት የሚባል ቻት አለ። ሶስት አይነት ቻት ነው ያለው። ያም ፐብሊክ ቻት፣ ፕራይቬት ቻት እና ክላስ ሜት የሚባል የቻት አይነቶች አሉ፣ ወይ ደግሞ ግሬድ ሜት እና ግሬድ ሜት ላይ ያለው አንድ አይነት የክፍል ደረጃ ያላቸውን ሰዎች በአንድ ላይ ያው የሚያካትት ነው ማለት ነው። ይህም እንግዲህ መጽሐፎችን ለመጠያየቅ በአንድ ክፍል ውስጥ የሆኑ ልጆች መጽሐፎችን፣ ፒዲኤፎችን እንዲሁም ሌሎች ነገሮችን እንዲጠያየቁ ይረዳል ማለት ነው። ፕራይቬት ቻትም እንደዛው አለው ማለት ነው። የፈለጉትን ሰው በዩዘር ኔም ፈልገው ያው ማግኘት ይችላሉ ማለት ነው። እንዲሁም ፐብሊክ ላይ ደግሞ ሁሉም ሰው የሚያየው ያው ጥያቄ መጠየቅ ይችላሉ ማለት ነው። እንዲሁም መረጃዎችንም መስጠት ይችላሉ። ከዛ በተጨማሪ እንዳልኳችሁ የቪዲዮ ቱቶሪያሎች አሉት። እዚሁ ከአፕሊኬሽኑ ሳይወጡ ቪዲዮዎችን እንዲያዩ ተደርጎ የተሰራ ነው ማለት ነው። እዚህ ጋር ባዮሎጂ፣ ሂስትሪ፣ ኬሚስትሪ እና የተለያዩ ትምህርቶች አሉ፣ የትምህርት አይነቶች አሉ። በነዛም እንግዲህ ብዙ ቱቶሪያሎች አሉት ማለት ነው። በውስጡ ሃንድአውቶችንም እንዲሁ ማውረድ ይችላሉ። አፕሊኬሽኑን እንግዲህ ፕሌይስቶር ላይ ማግኘት ይችላሉ። ከፕሌይስቶር ላይ ኢትዮ ስቱደንትስ ብለው ሰርች ቢያደርጉ ይመጣላቸዋል። ወደ 1000 ምናምን ተጠቃሚ ያለው እንግዲህ። አሰራሩ መጀመሪያ ሎጊን ያደርጋሉ፣ ወይ አካውንት ከሌላቸው ደግሞ ክሬት አካውንት ብለው አካውንት ይከፍታሉ። አካውንት ሲከፍቱ የሚጠየቁት ጥያቄዎች አሉ። ኔም ይላል፣ ስማችን እንጽፋለን፣ ኢሜይላችን እንጽፋለን፣ ከዛ በተጨማሪ ፎን ነምበር፣ ስልክ ቁጥራችን እንጽፋለን። እንዲሁም የምኖርበትን ከተማ እዚህ ጋር መምረጥ እንችላለን ማለት ነው እንደምታዩት። ስለዚህ እመርጣለሁ እና ደግሞ የክፍል ደረጃችንን ከ6 እስከ 12ኛ ድረስ መምረጥ ይችላሉ። ከ12ኛ ክፍል በላይ ከሆኑ ደግሞ 12 ፕላስ የምትል ምርጫ አለች፣ እሷን እነካለን። ከዛ በተጨማሪ ፓስወርድ፣ ያው የራሳቸውን ፓስወርድ መምረጥ ይችላሉ እዚህ ጋር። ሶ ሬጅስተር ካደረግን በኋላ እንደዚህ ነው የሚመጣልን ሆም ፔጅ ላይ። ያው የተለያዩ ፖስቶች አሉ፣ ከዚህ በፊት የተፖስቱ ፖስቶች እና እዚህ ጋር ይህን በመንካት ግሬድ ሜት የሚለውን በመንካት በእኛ የክፍል ደረጃ ያሉ ሰዎች የተነጋገሩትን ብቻ ማየት እንችላለን ማለት ነው። እንዲሁም እኛም የፈለግነውን ፖስት መፖስተት እንችላለን ማለት ነው፣ ይህን የእርሳስ ምልክት በመንካት። ከዛ በተጨማሪ ሃንዳውቶችን ዳውንሎድ ለማድረግ እዚህ ጋር ሃንዳውት የሚል ምርጫ አለ ከታች። እሱን በምነካበት ሰዓት ብዙ ሃንዳውቶች ይመጡልናል። እነሱን ያው እያየን በጎን በኩል ዳውንሎድ የሚል አይከን አለ፣ እሱን እነካዋለን ማለት ነው። እሱን ስነካው ቀጥታ ፋይል ማናጀር ላይ ዳውንሎድ የሚል ፎልደር ውስጥ ይቀመጥልናል ማለት ነው። ስትከታተሉ የቆያችሁት በኢንፎርሜሽን መረብ ደህንነት ኤጀንሲ እየተዘጋጀ የሚቀርብላችሁን ሳይበርኛ ሳምንታዊ የቴሌቪዥን ዝግጅታችንን ነው። ተመልካቾቻችን፣ ዛሬ በድሬዳዋ ከተማ ያደረግነው ቆይታ ይህንን ይመስል ነበረ። የዛሬውን ዝግጅታችንን ጨምሮ ሌሎች ፕሮግራሞቻችንንም መከታተል የምትፈልጉ ከሆነ የዩቲዩብ ገጻችን ላይ ገብታችሁ ሰብስክራይብ አድርጉና ሙሉ ዝግጅቶቻችንን እዛ ታገኟቸዋላችሁ። ሀሳብና አስተያየት ካላችሁ ደግሞ የፌስቡክ ገጻችን ላይ ብታደርሱን ይደርሰናል። ለነጻ የሳይበር ጥቃት ጥቆማችሁ 933 ላይ ደውሉልን። የዛሬውን አበቃን። ሳምንት በተመሳሳይ ዝግጅት ከእናንተ ጋር የምንገናኝ ይሆናል። የዛሬውን በማስተዋወቅ አብራችሁ ቆይታ ያደረጉት ረዴት ምሻ ነኝ። መልካሙን ተመኘሁ።